ሰላም እንደገና። ይህ ሁለተኛውና የመጨረሻው ክፍል ነው። እህታችን ባቀረበችው ጥያቄ ኢየሱስ ለምንድን ነው የዳዊት ልጅ የተባለበት ነው። እኛ እያየን ያለ ነው ጠለቅ አድርገን፣ የዳዊት ልጅ ለምን ተባለ፣ ዳዊት በንጉስ ዳዊት ለምን ተመሰለ፣ ምክንያቶች ምንድን ናቸው ልንረዳባቸው የምንችለው። ሌላም ምክንያት አለ፣ ብዙ ምክንያቶች አሉ። አሁን ሌላም ያለውን እንትን እላለሁ እና ፈሪሳውያን ነው እንግዲህ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? እንግዲህ አብ ለወልድ ነው። አብ ለወልድ ጠላቶችን የእግርህ መረገጫ እስካደርግልህ። በተለይ ኦንሊ ጂሰስ ይህንን አያውቀውም። እንደዚህ አይነቱን አያነበው፣ ዝም ብሎ ነው የሚሄደው። አብ ለወልድ ነው የእግሩ መረገጫ እስኪያደርግለት እያለ በአዲስ ኪዳን የሚናገረውን አብ ለወልድ ነው ጌታ ጌታዬን የእግርህ መረገጫ እስካደርግልህ። እንዴት ጌታ ብሎ ጠራው ዳዊት? እንዴት ጌታዬ ብሎ ክርስቶስን ጠራው? ልጁ ከሆነ ነው እና እንደዛ ነው ጌታ ኢየሱስ የጠየቃቸው። እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል? ልጁን ጌታ ብሎ ይጠራል ወይ? እናንተ መካከል ነው አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። ከዛም ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም አልፈቀደም ይላል እና እዚህ ላይ እነሱ የተረዱት በስጋ ስለነበረ ነው። እኛ አሁን የምንረዳው ምንድን ለምንድን ነው የተባለበት ምክንያት? ልጁ የተባለበት ምክንያት ቤተ መቅደሱን የሚሰራ ቤተ መቅደሱን የሚያንጽ ሰለሞን የሚፈርሰውን ቤተ መቅደስ ነው የሰራው። ኢየሱስ ግን የትኛው የሚበልጠውን ቤተ በእጅ አልተሰራች። የድሮ ቤተ መቅደስ የሚፈርስ ነበር። አሁን ግን ቤተ መቅደሱ ምንድን ነው? ኃጢአት ሁሉ የሚሰረይበት እንትን የሚባልበት ልመና የሚቀርብበት ህዝቡ ሁሉ እንትን የሚልበት ብዙ ነገር ያለበት ነው። ስጦታው የሚቀርብበት አገልግሎቱ የሚደረግበት ሁሉ ነገር ያለበት ነው ቤተ መቅደሱ እና ከዛ የላቀ አዲስ ኪዳን ቤተ መቅደስ። በተለይ ዕብራውያን ምዕራፍ 9ን አንብቡት፣ ስለ ቀደመችው ቤተ መቅደስና ስለ ኋለኛዋ ቤተ መቅደስ እና የመጀመሪያዋ ጽዮን ምድራዊ ጽዮን ናት። ሁለተኛዋ ጽዮን ደግሞ ሰማያዊቱ ጽዮን ናት። ዋናዋ አካሏ ሰማያዊቱ ጽዮን ነው። የቅዱሳን ሁሉ ማህበር ናት። የቅዱሳን ሁሉ ማህበር፣ ቅዱሳን ሁሉ የሚሰበሰቡባት፣ ቅዱሳን ሁሉ አንድ የሚሆኑባት፣ ቅዱሳን ሁሉ እንባቸው የሚታበስባት፣ ቅዱሳን ሁሉ በአንድ ላይ ተሰብስበው እግዚአብሔርን ለማክበር እነሱም በደስታ የሚኖሩባት ቦታ ናት። ያቺ ናት። እሱ ግን የመሰረታት ዳዊት ግን የመሰረታት ምድራዊቱ ናት። ምድራዊቱ ለዛ ምንድን ናት? ሊመጣ ላለው ላለችው ልትመጣ ላለችው ጥላዋ ናት። እግዚአብሔር ሲናገር እግዚአብሔር ስሙ የተባረከ ይሁን። እንዲህ ይላል ሊዳሰስ ወደ 12 ዕብራውያን 12 18 ሊዳሰስ ወደሚችል ወደሚቃጠል እሳት ወደ ጭጋግ ወይም ወደ ጨለማ ወደ አውሎ ነፋስ ወይም ወደ መለከት ድምፅ ወደ ቃሎችም ነገር አልደረሳችሁም። ያንም ነገር የሰሙት ሌላ ቃል እንዳይላቸው ለመኑ፣ እንዳይጨመርባቸው ለመኑ። ይህ እንግዲህ የድሮውንና የአዲሱን እንትን እያለ ነው። ምድራውያኑንና የምድራዊውን የመጣውንና የሰማያውን 20 ቁጥር 20 እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የሚለውን ትእዛዝ ሊታገሱት አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ዳዊት የመሰረታት ምሳሌዋ ለዋናዋ ጥላ የሆነችው ናት። ዋናው ከተማ ግን ጽዮን ነው። ከሰማይ የምትወርደው የጽዮን ከተማ እግዚአብሔር ለልጆቹ ያዘጋጀው የሰራት ያቺ ናት ዋናዋ። እኛ ፎቶውን ይዘናለን፣ ወደ ዋናው እንሄዳለን። እግዚአብሔር ስሙ የተባረከ ምን ይላል? ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት
በመላእክት ጉባኤ ወደ ቅዱሳን ማህበር፣ በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁለተ የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹም ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ እልል፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል እያለ ይናገራል። ይህ ምሳሌው ነው። ወደ ሰማያቱ ወደ ቅዱሳን ጉባኤ ወደ ታላቅ ኃያላን ጉባኤ መካከል እናንተ ደርሳችኋል ይላል። እቺ ሰማያዊቱ ናት። ዳዊት ግን የሰራው ምድራዊቱ ነው። ዳዊት የመሰረተው ጽዮን ምድራዊ ጽዮን ነው። እግዚአብሔር ደግሞ ሰማያዊ ነው። ስለዚህ ነው የዳዊት ኢየሱስ ክርስቶስ የመሰረተው ሰማያዊ ጽዮን ነው። ዳዊት የመሰረተው ምድራዊ ጽዮን ነው። ኢየሱስ ክርስቶስ የሰራው ሰማያዊ ቤተ መቅደስ ነው። የዳዊት ልጅ የሰራው ምድራዊ ቤተ መቅደስ ነው። የሚፈርስ የሚበላሽ ቤተ መቅደስ ነው። ንጉሳቸውና ሰዎችም በአገሩ ውስጥ ከተቀመጡት ከኢያቡሳውያን ጋርም ለመዋጋት ወደ ኢየሩሳሌም ሄዱ። እነርሱም ዳዊት ወደዚህ ገለባ ሊገባ አይችልም ብለው አስበው ነበረና ዳዊትን እውሮችንና አንካሶችን ካላወጣህ በቀር ወደዚህ አትገባም አሉት። ወደ ጽዮን ከተማ እነማን እውሮችንና አንካሶችን አውጥተ ካልጣልክ? እንኩስ እውሮችንና አንካሶችን። ኢየሱስ ደግሞ የኢየሱስ ጥላ ነው ይሄ። ኢየሱስ እውሮችንና አንካሶችን አንፈልግም፣ ወደኛ አንፈልጋቸውም ነው። ነገር ግን እሱ ደግሞ ይዞ የሚገባው ማን ነው? እውሮችና አንካሶችን። ጌታችን ኢየሱስ ክርስቶስ የእውሮች መሪ ነው፣ የአንካሶች ፈዋሽ ነው። ኢየሱስ ክርስቶስ እንደዛ ነው። ለዚህ ነው አትገባም ብለው ተጣሉት። ይህ ምሳሌ ነው፣ ይህ ምሳሌ ነው። ይናገራል እኮ ወደፊት መጽሐፉን ስለማናስተውለው ነው እንጂ ይናገራል ወገኖች። ነገር ግን ዳዊትን አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። በቃ አትገባም የተባለበትን ገባና ያዛት። ወደዱን ጠሉም ገባና ያዛት፣ አንካሳውንም እውሩንም ይዞ። ጌታም ኢየሱስ ምንድን ነው ውጣና የተጠሩት እንዲህ ብለዋል። ምን ይሁን ታዲያ? እምቢ ካሉ ወደ ግብዣው አንመጣም ካሉ ውጣና በመንገድ አውሩን፣ አንካሳውን፣ ምኑን፣ ለማኙን ፈልግና አምጣልኝ፣ ወደ ግብዣ ያስገባልኝ አሉ። እውርና አንካሳ አይገባም ምርጥ ምርጥ ካልሆነ በስተቀር ወደዚህ። ኧረ እባክህ ገጠማቸው፣ አጠቃቸው። አንካሳውንም እውሩንም ይዞ ወደ ጽዮን ከተማ ገባ። ዋናው ደግሞ ኢየሱስ ክርስቶስ ያን ነው። የዋናው ዋናው እግዚአብሔር እንደዛ ነው። ጥራለኝ ውጣና በመንገድ አልፎ ሀጁን ጥራው። አዋር እውሮች በመንፈሳዊ እውር የነበርነውን አንካሳዎች የነበርነው መድ ማንችለውን በመንፈሳዊ ነገር የወደቅነውን የጠፋነውን የሰበሰበን ያዳነን የለወጠን ሕይወትን የሰጠን ቁመን እንድንድ ቀና ብለን እንድንድ ያደረገን የእግዚአብሔር ልጅ ኢየሱስ ነው። ዳዊት ምሳሌው ነው። ግን አሁን ቆይ ትንሽ ወደ ታች እናነባለን። በዛም ቀን ዳዊት ኢያቡሳውያንን የሚመታ በውሃ መሄጃው ይውጣ፣ የዳዊትም ነፍስ የምትጠላቸውን እውሮችና አንካሶችን ያውጣን አለ አሉ። ይጠላል አሉ ደግሞ። ስለዚህም በምሳሌ በምሳሌ በምን በምሳሌ ነው በምሳሌ እግዚአብሔር ያንን ያደረገው ለምሳሌ ነው። ምሳሌ ስናይ ምሳሌ መጽሐፈ ምሳሌ እሱ የሚለው ምስጢሩ ሌላ ነው፣ ሰው የሚረዳው ሌላ ነው። እውርና አንካሳ ወደ ቤት አይግባ ተባለ ይላል። በምሳሌ እንደዛ ብለው ተናገሩ። ዳዊትም ለአምባይቱ ውስጥ በአምባይቱ ውስጥ ተቀመጠ፣ የዳዊትም ከተማ ብሎ ጠራት። ዙሮ ደግሞ የዳዊት ከተማ የዳዊት ከተማ ለምንድን ነው? ምክንያት አለው። ዳዊትም ዙሪያዋን ከሚሎ ጀምሮ ወደ ውስጥ ቀጠራት። መጽሐፈ ሳሙኤል ካልእ ሁለተኛ ሳሙኤል 5:6-9 ሁለተኛ ሳሙኤል 5:6-9 ስለዚህ ይህ ምሳሌ ነው። ዳዊት የዛችን ከተማ ሲይዝ ይዞ የገባ እነማንን ነው? ለምንድን ነው እነሱስ እውርና አንካሳ አይገባም ያሉ? እንዲያውም እነሱ ጠፉና እውሮችና አንካሶች ወረሷት አብሮ ከሱ ጋር ሆኑ። ለምንድን እንደዚህ ነው እግዚአብሔር የሚያለው? ጥሩልኝ ውጡና አንካሳውን፣ እውሩ፣ ድሃውን፣ የተዋረደውን እግዚአብሔር መረጠ። የከበረውን እንትን ይል ዘንድ የተዋረደውን የተናቀውን መረጠ። ከትልቅ ነው የተባለውን ያዋርድ ዘንድ እግዚአብሔር ይጥል ዘንድ ምናምንቴውን ነገር መረጠ።
በክርስቶስ። ስለዚህ ያንን ሌላው ዳዊት የተመሰለበት ምክንያት ምንድነው? ሐዋርያት ሥራ ምዕራፍ 13 ላይ እናገኘዋል። ዳዊት በክርስቶስ ንጉስ የተመሰለበት ምንድነው? ማለት ክርስቶስ በዳዊት ዳዊት ለምንድነው የክርስቶስ ምሳሌ የሆነበት? እርሱን ከሻረ በኋላ እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፍቃዴንም ሁሉ የሚያደርግ የሰይን ልጅ ዳዊትን አገኘኋል። እንደ እግዚአብሔር ልብ የሆነ በሕይወት ዘመኑ ሁሉ ፍቃዱን የእግዚአብሔርን ፍቃድ የሚፈጽም በቃ እንደ ልቤ የተባለ በብሉይ ኪዳን ማን ነው? ዳዊት ነው። እግዚአብሔር በቃ እንደ ልቤ ያለው። በአዲስ ኪዳን ደግሞ ማን ነው? ጌታችን ኢየሱስ። የምወደው ልጅ እሱ ነው። እሱን ስም ዋናው ማን ነው? ኢየሱስ ነው። ዳዊት ጥላው ነው። ዳዊት ጥላ ነው። እርሱንም ማንን ነው? ሳኦልንም ከሻረ። ምክንያቱም ሳኦል አመፀኛ ስለነበረ ነው። እርሱንም ከሻረ በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። ከዛሬ ጀምሮ እስከ ዘላለም ያ እንትን ነው። ሐዋርያት ሥራ 13 22 እንደገና ደግሞ ኢሳይያስ 9:7 ላይ እናገኛለን። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱን ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህንን ያደርጋል ይላል። ስለዚህ የእግዚአብሔርን ሐሳብ የሚያገለግል ጌታ ኢየሱስ ሲያገለግል የማንን ሐሳብ ሊፈጽም ነው የመጣ? የእግዚአብሔርን ሐሳብ እንደ ፍቃድ የሰማይ ያለውን ፍቃድ የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ የሚል መንግስተ ሰማያት አይገባም። የአብን ፍቃድ የሚፈጽም እኔም ፍቃድህን ልፈጽም እንደ ፍቃድህ መጣሁ ፍቃድህን ላከናውን ብሎ ራሱን ዝቅ አድርጎ በተላከበት ኢየሱስ ክርስቶስ ያገለገለ እውነተኛ ጌታችን፣ እውነተኛ አምላካችን፣ እውነተኛ ተስፋችን፣ እውነተኛ መድኃኒታችን፣ እውነተኛ መጠለያችን ነው፣ አለታችን ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዳዊት ምንድን ነው? የእግዚአብሔርን እንደ እግዚአብሔር እንደ ልቡ የሆነ ሰው ማለት ነው። የክርስቶስ ምሳሌ ነው። የእግዚአብሔር በፍጹም እንደ ልቡ አልሆነም ለእግዚአብሔር። ምክንያቱም ዳዊትም እግዚአብሔርን በብዙ ሁኔታ አሳዝኖታል። ኃጢአትን ሰርቷል፣ ምን ብሏል፣ ግን እግዚአብሔር ምሮቷል፣ ምሕረትን አድርጎለታል። እግዚአብሔርን አሳዝኗል። ክርስቶስ ግን እግዚአብሔርን ፍጹም አንዲት ነጥብ አላሳዘንም፣ አብን አላሳዘንም። ፍቃዱን በሙሉ ፈጽሟል። ፍጹም በአምላካዊ ኃይልነቱ ፍጹም የሆነ ሰው በፍጹም ሰውም እንትን ብሏል። ይሄ ነው እንግዲህ አንዱ በእግዚአብሔርን እንደ ልቡ የእግዚአብሔር እንደ ልቡ የሆነ ሰው በመሆኑ ምሳሌ የሆነብን ለአምላካችን ኤርምያስ 30:9 ለአምላካቸው ለእግዚአብሔር ለማስነሳላቸውም ለንጉሳቸው ለዳዊት ይገዛሉ እንጂ ሌሎች አሕዛብ እንደገና አይገዟቸውም ይላል ኤርምያስ ላይ። ኤርምያስ ከብዙ መቶ ዓመታት በኋላ ነው የመጣው። ነገር ግን ስለ ንጉሰ ይነሳል ለእስራኤል ላይ እስራኤልን የሚገዛ ንጉስ ይነሳል፣ እሱም ዳዊት ነው ብሎ ይላል። ዳዊት ሞቶ ያለ ነው ምሳሌው ነው። ዋናው ዳዊት ይመጣል። ለህዝቡ የሚያስብ ለህዝቡ የሚቆም እውነተኛ የሆነ ገዥ፣ እውነተኛ ዳኛ፣ እውነተኛው ዳዊት ይመጣል፣ ይነሳል። አሕዛብ አይገዟቸውም። የሚገዛቸው በብረት በትር ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ ገዥ ነው። ገዥ ነው። ኢየሱስ ገዥ ነው። ኢሳይያስ 55:3 ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ትኖራለች። የታመነችትንም የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። የማንን? የክርስቶስን ምሕረት ነው። ክርስቶስ ምሕረት ያመጣል። በእናንተ ጋር አደርጋለሁ የዘላለም ቃል ኪዳን፣ የዘላለም ምሕረት፣ የዘላለም ፈውስ፣ የዘላለም ደህንነት ይመጣል። እግዚአብሔር ስሙ የተባረከ ይሁን። በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል ይላል።
ስለምኖች ነው? ስለ በጎች ነው። በጎችን እኔ ሰበስባለሁ፣ የተሰበረውን አንካሳውን በግ ሰበስባለሁ ይላል እግዚአብሔር። ሕዝቅኤል ላይ ሕዝቅኤል አሁን ያነበብኩት ሕዝቅኤል 34 23 እና 24 ሕዝቅኤል 34 23 እና 24 በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል። እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል። እኔም እግዚአብሔር ተናግሬያለሁ ይላል። ማን ነው? ዳዊት። ምን ይሆናቸዋል? እረኛቸው፣ ገዣቸው ይሆናል። ለምንድን ነው ኢየሱስ ዳዊት ሙቷል? ስለ ኢየሱስ ነው የሚያወራው። ዳዊት ለምን ምሳሌ ሆነ? አሁንም ምሳሌ ሌላ እንትን አለው፣ ሌላ ኳሊቲ አለው። ምሳሌ የሆነበት ለምንድን ነው እናያለን። ዝቅ ብለን አባቶቻቸው በኖሩባት ለባሪያ ለያዕቆብ በሰጠኋት ምድር ይኖራሉ፣ እነርሱና ልጆቻቸው የልጅ ልጆቻቸው ለዘላለም ይኖሩባታል። ባሪያዬም ዳዊት ለዘላለም አለቃ ይሆናቸዋል። ይህ ደግሞ ሕዝቅኤል 37 25 ነው። ሕዝቅኤል 37 25 እና በአጠቃላይ እዚህ ላይ ዳዊት የእረኞች የበጎች እረኛ፣ አንካሳዎችን የሚሰበስብ እንትን ያሉትን እንትን የሚል ከአውሬዎች ከተኩላዎች የሚጠብቅ ዳዊትን እንትን እንዳለ ምሳሌ አድርጎ እንዳቀረበው፣ በአዲስ ኪዳን ስነ ደግሞ እውነተኛው እረኛ ማን ነው? ኢየሱስ ነው። ኢየሱስ ነው። እንትን እንበል ለምሳሌ፣ ለምንድን ነው የዳዊትን ኳሊቲ ነኝ? ለሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህ ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ ተመልከቱ አሁን፣ እኔ ባሪያህ የአባቴን በጎች ስጠብቅ፣ ምንን ስጠብቅ? በጎችን ስጠብቅ። ምን አይነት እረኛ እንደሆነ ነው። ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋው ነጥቆ ይወስድ ነበር። ማን? አንበሳውም ድቡም መጥቶ በጎችን ነጣጥቆ ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በጎችን ሁሉ ከአንበሳው አፍ ሞልቅቄ አወጣ ነበር፣ ከነብሩ አፍ ከድቡ አፍ ሞልጥቄ አወጣ ነበር። በጎችን እንኳን አላስወስድም ለአንበሳ። የታመንኩ እረኛ ነበርኩ፣ በጎችን የማላስነካ። በበጎች ዙሪያ ማንም ሊደርስ የማይችል፣ ማንም ሊያጠቃቸው የማይችል፣ ቢያጠቃቸው አንበሳውን ማንንም ቢሆን ታላቁንም ሁሉ አንበርክኬ በጎችን ነፃ የማወጣ እኔ ነኝ ብሎ ባህሪው። ስለዚህ ተመልከቱ፣ እረኛ የተባለበት ምክንያት ምንድን ነው? በጎችን በታማኝነትና በእውነት ራሱ ነፍስ አሳልፎ ከአውሬ ጋር እየተጋደለ የሚጠብቅ እረኛ ስለነበረ ዳዊት የክርስቶስ ምሳሌ ነው። የጌታችን የኢየሱስ ክርስቶስ ምሳሌ ነው ሆነ እና በግን እንደዚህ አድርጎ ይጠብቃል። ጉሮሮውን ይዤ መታውና እገለው ነበር ይላል። አንበሳውን ሁሉ ይገለው ነበር። ይህን ያደርግ ነበር ዳዊት። ምን አይነት እውነተኛ፣ ምን አይነት እረኛ ነበር? ለዚህ ነው እረኛ የሆነው የክርስቶስ ምሳሌ የሆነበት ምክንያት። በጎቼ ድምፄን ይሰማሉ። የመጀመሪያው አንደኛ ሳሙኤል 17 ከ32 እስከ 34 አንደኛ ሳሙኤል 17 ይቅርታ አልነገርኳችሁም። አንደኛ ሳሙኤል 17 32 እስከ 34 ያለው እንዴት አይነት እረኛ እንደነበረ ዳዊት። አሁን ደግሞ ወደ አዲስ ኪዳን ስንመጣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። ዮሐንስ ወንጌል 20:27-28 ዮሐንስ ወንጌል 20:27-28 አያችሁ፣ ግጥምጥም ሲል ጥቂት በዚህ ጥቂት በዛ ጥቂት በዚህ ጥቂት በዛ ግጥምጥም ሲል አሁን ማን ነው? ኢየሱስ። የኢየሱስ ምሳሌ ነው ዳዊት። ምሳሌ ስለሆነ ነው የዳዊት ልጅ ተብሎ እረኛ ተብሎ ይጠብቃል የተባለው። ምሳሌ ስለሆነ አንካሳውን እውሩን ምሉንም የሚሰበስብ የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ ምሳሌው ነው። መጽሐፉ እንደዛ ነው የሚናገረው ወገኖች። ከዛም በኋላ ሆሴ ትንቢተ ሆሴ 3:5 ከዛም በኋላ የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርንና ንጉሳቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔር
እና ወደ በረከቱ ይመጣሉ ይላል። እረኛቸው ጠባቂያቸው እንደሚሆን ነው። አራተኛ ለምንድን ምሳሌ ሆነብ? ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ማን? ዳዊት። ምን አድርጎ? የእግዚአብሔርን ሐሳብ በምኑ? በዘመኑ ሁሉ የእግዚአብሔርን ሐሳብ አገለ። እንግዲህ የእግዚአብሔር እንደ እግዚአብሔር ልብ ቀድም እንደ ልቡ የሆነ አሁን ደግሞ ምንድነው? አገልጋይ በዘመኑ ሁሉ የእግዚአብሔርን ሐሳብ የሚያገለግል በዘመኑ ሁሉ በነበረው ዘመን ሁሉ የማንን ሐሳብ? ከልጅነቱ ጀምሮ መዝሙረኛ ነው የነበረው። ሳይቀባ መዝሙረኛ ዳዊት ይዘምር ነበር። እግዚአብሔር ብርሃኔና አምላኬም ብርሃኔና መድኃኒቴ ነው ያለው። ገና ሳይቀባ ነው። እና ዳዊት እውነተኛ ዳዊት ጥላው ነው። የኢየሱስ ክርስቶስ ምሳሌ ነው። የኢየሱስ ክርስቶስ ምሳሌ ነው። እግዚአብሔር ስሙ የተባረከ ነው። ስለዚህ በሕይወት ዘመኑ ሁሉ አገልግሎ አልፏል። እኛ ለምሳሌ ክርስቶስን ምሰሉ እንባላለን። ክርስቶስን ምሰሉ፣ እኔ ክርስቶስን እንደምመስል እኔን ምሰሉ። ሐዋርያ ጳውሎስ የማን ምሳሌ ሆኖ አገልግሏል? የክርስቶስ። ለምንድን? ሕይወቱን ትቶ ሁሉን ትቶ ለክርስቶስ አገልግሎት፣ ለወንጌል እየተገረፈ እየተደበደበ ብዙ ነገር እየደረሰበት ለክርስቶስ አገልግሎት ለጌታችን ለኢየሱስ ክርስቶስ መንግስት ራሱን የሰጠ እውነተኛ ባሪያ ስለነበረ ነው ለእግዚአብሔር መንግስት ስራ የቆመ ለምንም የማንበረክከው እውነተኛ የእግዚአብሔር ሰው። ስለዚህ ነው እኛም ክርስቶስን ምሰሉ ስንባል፣ ክርስቶስን መምሰል እንደው ሰማይ ሰማያት ወጥተን እንትን እሱን መምሰል እኮ አንችልም። እሱን መሆን አንችልም። ጭራሽ እሱን ማንም በማይቀርበው ብርሃን ውስጥ ያለ ነው። ግን ለእግዚአብሔር መንግስት በመቆም ለእግዚአብሔር ለአገልግሎት በመቆም ከስጋዊነትና ከምድራዊነት ራሳችን ወጥተን ጌታን እየፈለግን ክርስቶስን እያከበር ወንጌሉን እያወጅን ከርክሰት፣ ከጥፋት፣ ከሞት፣ ከዘላለም ውድቀት ወጥተን እርሱን እያገለግል እንድንኖር ያንን በቋንቋችን፣ በኑሯችን፣ ባረማመዳችን፣ ባስተሳሰባችን በዚህ ኃጢአተኛና ክፉ በሆነ ትውልድ በዚህ አመፀኛና አመንዝራ በሆነ ትውልድ መካከል ክርስቶስን አሳይተን ማለፍ እንዳለብን ነው። ስለዚህ እንግዲህ ለምንድን ነው ክርስቶስ ምሳሌ? ክርስቶስ የዳዊት ልጅ ነው? አይደለም። የዳዊት ልጅ አይደለም። በስጋ በዳዊት ዳዊት የዳዊት ልጆች እነ ሰለሞን እነዛ እንጂ እሱ አይደለም። ከክርስቶስ ዘር መጥቷል። አዎ ከዘሩ መጥቷል። ያም ራሱ ምክንያት አለው። ነገር ግን የዳዊት ልጅ የተባለበት ምክንያት እነዚህንን የመሳሰሉ ብዙ የዳዊትን ኳሊቲ ተመልከቱት። እግዚአብሔርን ወደሚመስል እውነተኛ ወደ እግዚአብሔር የሚያቀርብ ባህሪ ያለው ያ ጥሩ ነው። ጥሩ ባህሪ ነው። ወደ እግዚአብሔር ምሳሌነቱን ያሳየ። ስለዚህ ጌታችን ኢየሱስ ክርስቶስ የዳዊት ልጅ የተባለበት ወይም ደግሞ ዳዊት የክርስቶስ ምሳሌ ሆኖ የቀረበበት እነዚህን አራት ነጥቦችን ዛሬ አይተናል። ሌሎችም ሊኖሩ ይችላሉ። እንዲህ አድርገን እናጠናለን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በነገር ሁሉ እግዚአብሔር ይባርካችሁ፣ ይጠብቃችሁ። ጥያቄም ካላችሁ መጠየቅ ትችላላችሁ። ሸር አድርጉ ለሌሎችም፣ ሌሎችም እንዲማሩ፣ ጌታን እንዲፈልጉ፣ ወደ እግዚአብሔር ሀሳብ እንዲመጡ የራሳችሁን እንድትታገሉ አደራ አላችኋለሁ። ሰላም ሁኑልኝ ባይ